ችን እንደምን ከረማችሁ እንዴት ሰነበታችሁ ዛሬ አንድ እንግዳ የላችሁ ቀርብ ያለው ይህ የምንገኝበት ቦታ ደግሞ አዲስ አበባ የሚገኘው የሆብ ቻናል ኢትዮጵያ ስቱዲዮ ነው በዚህ በስቱዲዮችን የተለያዩ እንግዶችን እየጋበዝን ያላቸውን የህይወት ተሞክሮ የወጡ የሮዱበትንና እግዚአብሔር ያደረገላቸውን ደግሞ መልካም ነገር የምንዳስስበት ነው ከነሱ ብዙ የምንማረው ነገር አለ እግዚአብሔር እነሱን ከልጅነት እስከ ትልቅ ዘመናቸው ያገዛቸው የደገፋቸው እነሱም ደግሞ የተደገፉት ሰዎች ስለሆኑ እኛም ከእነሱ እንድንማር በማሰብ ነው ይህን ዝግጅት ወደ እናንተ ዘንድ የቀረብ ነው እንድትከታተሉን ከወዲው ጋብዛለሁ በእናንተ ስም ደግሞ እንግዳይን ከልብ አመሰግናለሁ የዛሬ እንግዳዬ አቶ መስፍን ክንፉ ይባላሉ። ቶመስ መስፍን ብዙዎቻችሁ ታውቋቸው ብዬ ተስፋ አደርጋለሁ አቶ በአብዛኛው በፍልሃ ቤተ አገልጋይ ሆነው ለዘመናት የቆዩ ሰው ናቸው አሁን ደግሞ በኑሮ ምክንያት ወደ አሜሪካ ይሄዳሉ አልፎ አልፎም ወደ ኢትዮጵያ ይመጣሉ ወደዚህ በተመለሱበት ወቅት አግኝተን እንደው ከሰው መማር እንፈልጋለንና እና እባከ ስንላቸው ፈቃደኛ ሆነው ዛሬ ተገኝተዋል ስለ አቶ መስፍን ከልብ አመሰግናለሁ እንኳን እንደና እግዚአብሔር ይህንን አቶ መስፍን እድል የሰጡ ነርሶ ነት እውነት ለመናገር በተጣበበ ቦታ እንደዚሁም ደግሞ ምናልባት የግል ጉዳዮትንም ባለበት ሰዓት ነው ፈቃደኛ ሆኖ እና ከኔ ትውልዱን የሚያር ከሆነ በደስታ ብለው ስለመጡ በድጋሚ እያመሰገንኩ ጥያቄን የሚጀምረው ግን ወደ ልጅነት ዘመነወት ልመልሰወት ና እንደው ልጅነት እንዴት አይነት ነበራቸው ብለን ማየት እንድንችል መገንዘብ እንችል ዘንድ አቶ መስፍን የት ተወልደው የታደጉ የትምህርት ሁኔታቸውስ ዝግጅታቸው ምን ይመስል ነበረ በዚህን ጀምር አቶ መስፍን ሺ ደስ ይለኛል የተወለድኩት አዲስ አበባ ነው በድሮ ፉልዋ ሆስፒታል በዛ ነው የተወለድኩት ያደግኩት አቃቂ ነው አቃቂ ነው ያደግኩት የተማርኩት እስከ ስምንተኛ ክፍል በአቃቂ ትምህርት ቤት ነዋል በአቃቂ አድቬንቲስ ትምህርት ቤት እኔ በተማርኩበት ጊዜ አቃቂ ትምህርት ቤት እስከ ስምንተኛ ክፍል ድረስ ብቻ ነበረ የነበረው ብዙም ተማሪ አልነበርንም ትዝ እንደሚለኝ ከሀያ ተማሮች አንበልጥም ስምንተኛ ክፍል የነበር ነው ብዙ ተማሮች አልነበርንም እንደውም ስንጨርስ ስምንትን ስንጨርስ ትልቅ ድግስ ነው የተደረገልን እንደ ትልቅ ነገር ትልቅ ኬክ ሚስስ ሃንሰን ነበሩ የዛን ጊዜ ሚስተር ሃንሰን አስተማሪያችን ናቸው ሚስስ ሃንሰን ትልቅ ኬክ በእውነቱ በጣም ትልቅ ኬክ ነው ለግራጁዌሽን እንትን እንግዲህ ስምንተኛ ክፍል ነው የዛን ጊዜ ትልቅ ኬክ ነው የቆረስ ነው እንግዲህ ኤሌመንተሪን ከአንድ እስከ ስምንት ከዛ ተማርኩና ከዛ በኋላ ስምንተኛ ክፍል ድረስ ብቻ ስለነበረ ስንጨርስ ወደ ሌላ ትምህርት ቤት ነው የምንዛወረው ከዛ በአዳሪነት አንድ አመት ተፈሪ መኮንን ገባሁ በዛን ጊዜ ተማሮችን ያዛውሩ ስለነበረ ወደ ሌላ ትምህርት ቤት ስኮላርሽፕ ከሌላ ቦታ ስላመጡ እኛን ግማሹን ወደ ሰከንደሪ ትምህርት ቤት የቀረነውን ደግሞ ደሞ ዊንጌት ተበተኑን እኔ በዛን ጊዜ እድሉ ደርሶኝ ዊንጌት ገባሁ አስርና አስ አንድን እዛ ከተማርኩ በኋላ አስራ ሁለተኛን ደግሞ ኩየራ የአድቬንቲስት ትምህርት ቤት እዛ ጨረስኩና እዛም አስራ ሁለተኛ ክፍል የነበርነው ስምንት ልጆች ብቻ ነበር ብዙ ልጆች አልነበርንም በየጊዜው ትንሽ ስለነበር በያስተማሪው ቤት ቅዳሜ ቅዳሜ ምግብ ግብዣ እንጋበዛለን እነሱ ቤት ደግሞ በማንበላበት ይለኛል ለኛል የራሳችን ገንዘብ እናዋጣና የምናዋጣት ደግሞ ብዙ ብር እኮ አደለችም አንዳንድ ብር ነው የምናዋጣው አንዳንድ ብር እናዋጣና ቅዳሜ ቅዳሜ ጋሻፈ ወርቅ ቤት እንበላለን አስተማሪዎች ቤት ካልተጋበዝን እና እንደዚህ ነው ከዛ ከጨረስኩ በኋላ ኩየራ ከጨረስኩ በኋላ ዩኒቨርሲቲ ገባው እዚ አዲስ አበባ ዩኒቨርሲቲ እዚ አዲስ አበባ ዩኒቨርሲቲ በኢኮኖሚክስ ተመረኩኝ በመጀመሪያ ዲግሪ ሁለት ዓመት ከሰራው በኋላ በእኛ ጊዜ ቀላል ነበር ስኮላርሽፕ ማግኘት ወደ እንግሊዝ አገር ኬምብሪጅ ዩኒቨርሲቲ እንግሊዝ ሀገር ገባው እዛ ሁለት ዓመት ከተማርኩ በኋላ ማስተር ሴን ይዤ ተመልሼ መጣው እና መንግስት መስሪያ ቤት ለ13 ዓመት ሰራው ከዛ በኋላ ነው ወደ ፋኦ ዩናይትድ ኔሽንስ ውስጥ የገባሁት በጣም የሚገርም ነው አቶ መስፍና አንዳንድ ጊዜ በሁሉም ነገር ጀማሪ ሁኖ ስምንተኛ ክፍል የሚደገስበት አስራሁለተኛ ክፍል ዛሬም አልፎ አልፎ ይደረጋል በዚህ መልክ የነበረበት ዘመን ነበርና ወደ ዊንጌት ሲሄዱ አዳሪ ትምህርት ነበር በመመላለስ ነው የተማሩት ተፈሪ መኮንንም ዊንጌትም አዳሪ ትምህርት ቤት ነበር ማን ነበር ወጪውን የሚችለው ያን እየከፈላቸው ወይስ መንግስት እየከፈልን ነበረ በዛን ጊዜ ክፍያው ደግሞ ትንሽ ነበር ሰላሳ ብር ነበር በወር የሚከፈለው ሰላሳ ብር በወር ይከፈላል ከአሁኑ ጋር ሲወዳደር እንግዲህ ትልቅ ልዩነት አለ ኩየራም በሄድኩ ጊዜ አዳሪ ነበርኩኝ እዛም ሰላሳ ብር ነበር የሚከፈለው በወር ብሩ ያኔ ዋጋ ትንሽ ጠንከር ይላል እሱ ብቻ ሳይሆን ቤተሰቦችትን በዚህ አጋጣሚ በሆነት በጣም መልካም ስራ ሰርተዋል ልጅን እንደዚህ በዚያ ዘመን ከፍሎ ማስተማር ሩቅ ዘመን ነው በጣም ሩቅ ዘመን ምክንያቱም አቃቄ ወደ 6 አመት በላይ ሁኖታል ለዚያ ትምህርት ቤት ገና ሲጀምር አካባቢ ነው እርሶ የገቡት ማለት ነው ጥሩ ነበር ማለት ይቻላል የቤተሰብም ድጋፍ ነበረወት የመጀመሪያዎቹ ሳልሆን እኔ ከገባው በኋላ ስምንተኛ ከጨረስኩ በኋላ ወደ ሀይ ለመቀየር ብዙ አመት አልቆየም ከጥቂት አመታት በኋላ እነሱም አቃቂ ትምህርት ቤትም ወደ ሀይስኩል ስኩል ተቀየረ ከመጀመሪያዎቹ አይደለሁም ግን ከመጨረሻዎቹ ገደማ ነበርኩኝ መልካም በትምህርትዋትም እንግዲህ ጥሩ ውጤታማ ተማሪ ስለነበሩ ነው እንደዚህ አይነት ነገሮችም የመጡትና እንግዲህ በስምና በዝና እንደምናውቀው ከምብሪጅ ዩኒቨርሲቲም በጣም ታዋቂ ነው እሱ ድል መግባት የሚታሰብ አደለም ውጭ ሀገር መሄዱ ብቻ አደለም እና ያንን ያንን ማጠናቀቅ መቻል ራሱ እንግዲህ በተማሪነት ዘመን የተጣለውን አደራ የወላጆችንም ድካም በማየት እርስም ኮስተር ያሉ ተማሪ ስለነበሩ ነው ማለት ነው እንግዲህ ብዙዎች በዚህ ሰዓት የሚከታተሉን እንደዚህ አይነት ራስን ለተጣለበት ኃላፊነት ማብቃት ከተቻለ እድሎች ዝጋ አይሆኑም ማለት ነው እና ድሎችንም እግዚአብሔር ከፍቶለት ነበር እግዚአብሔር መስገን እንግዲህ ከዚህ ቀጥሎ ወደ ትዳር ነው መቸም ስራ ጀምረዋል ትዳር ነው የሚመሰረት የሚችለው እና የትዳር ጉዳይ እናንሳ ትዳር ላይ መቆየታችን አይቀርብ እናንተ ትዳር በብዙ ሰዎች እንዳሪያ የሚነሳ ስለሆነና ትዳራችሁ እንደት ተመሰረተ በዛ ላይ ደግሞ የልጅ አስተዳደጋችንም ጭምር እንዲያወሱን ሲቃኘት ያርጉልኝ ትዳራችን የተጀመረው ታቃቂ ነው ተማሪ በነበሩ ጊዜ ተማሪ ስራ ጀምር ያለው በዛን ጊዜ ከእንግሊዝ ሀገር ተመልሽ ያለው ስራ ጀምር ያለው ፓስተር ተበጄ ጡረታ ጀምረው ወደ አቃቂ ተዛወሩ እና ቤታቸው አቃቂ ነበረ የተዋወቅ ነው ውድና እኔ በአቃቂ ነው መጀመሪያ ጊዜ ያስተዋወቀንም ከዛ በፊት ተዋውቀናል ግን በትዳራችንም ፓስተር ግርማ ብዙ ሚና ተጫውቷል በዚህ እንድንገናኝ ብዙ ይጥር ነበረ ሁለታችን እንድንገናኝ ትዝ ይለኛል። ካቃቂ በመኪና መጥቼ እዚህ ነፓስተርን ነፓስተር ተበጀ ቤት መተን ከውድ ጋር እዚህ እንድንተዋወቅ ያደረገው ፓስተር ግርማም ነው እና የተዋወቅ ነው እንግዲህ ካቃቂ አንስቶ ነው ካቃቂ አንስቶ ተዋወቅን በጋብቻችንም ያጋቡን ፓስተር ተበጀ ናቸው ሳቸውሮዲቱ አባት አባት እሳቸው ናቸው ያጋቡን የተጋባ ነው ደግሞ ፉሉሀ ቤተክርስቲያን ነው መልካም እንደው ዝቺው ላይ አንድ ነገር እናንሳ እውነት ነው እግዚአብሔር እንግዲህ የተለያዩ ምክንያቶች ይጠቀማል በሰዎች እርስ በርስ ጓደኛ እንደዚህ በዘመኑ መገናኘት ይቻላል ዘመድ ፈልጎ ያመጣል እነዚህ አይነት የትዳር መጀመሪያቸ ይኖራል እግዚአብሔር በፈቀደው መንገድ ግን ብዙ ጊዜ የሚነሳበት ነገር ነበር እኔም በአጋጣሚ ዘጌት ቲቪም ቢሆን የተረዳሁት ነገር አለው እንዳው እዚህ ለአነሳ የምችለው አንድ ቤተሰብ ያለ አሁን አረብ ኢሜሬትስ ፓይለት ነው ካፒቴን ታምሩ አበበ የአቶአበበ ብዙ ነህ ዘመናት ምኞች የተረጎሙት የሳቸው ልጅ ነው እና እሱ ቤተሰብ ስለሆነ ብዙ ጊዜ ይመጣል እኛ ጋር እ ሊጠይቅ አሁን በቅርብ ጊዜም እንደዚሁ መቶ ይጠይቃል ስና ሲያነሳ ወጣት በነበረ ጊዜ አንድ ያነሳው ነገር ነበረው ደጋግሞ ትዳር እንደ ጋሽ መስፍና እንደ ወዘሮ ትድር ነው ውዲቱ እንዲሆን ይፈልጋል ሌላ ብዙ ጊዜ የሚያነሳው ነበረ ከሱ ውጭ እንደዚህ አቶ መኮንን ንጉሴም ሲያነሳ ሰማለሁ በብዛት እንደ እናንተን ብዙ ሰዎች እንደዚህ ያነሱታል ምንድን ነበር መቼም ሰው ማንኛውም ትዳር እውነት ለመናገር ጥሩ ነው ትዳር ምንም ጥያቄ የለ እግዚአብሔር መልካም ነው ያለው ግን ይህናንተ ለየት ብሎ ጎልቶ ይወጣል ምንድን ነበር ለዚያ ምክንያት የሆነው አቶ መስፍን እንግዲህ ቅድም እንዳልኩት የተጋባ ነው በፈረንጅኛ በአማርኛ ነው ትዳራችን ከተመሰረተ ወዲህ በእውነቱ እኔና ውድ እንደ ትዳር ጓደኛ ብቻ ሳንሆን ጓደኛም ጭምር ነበረች ጓደኛ ነበረች አብረን የትም ስንሄድ አብረን እንሄዳለን ገበያ ስንሄድ የትም አብረን ነው የምንታየው ጸሎ ቤት አንድ ላይ ነው የምንሄደው አብራኝ ነው ያለችው ከጎኔ ሆና እና በየትም ቦታ እንለያይም ሚስጥሩ ወክም ስናረግ አንድ ላይ ነው የምንሄደው ገበያም ስንሄድ ቅድም እንዳልኩት አንድ ላይ ነው የምንሄደው ይሄንን በትዳራችን ውስጥ አንድነትን መሰረትን አንድ ላይ መሆንን ይሄ ነው አንድ ላይ መለያየት ብዙ ጊዜ አንድ ላይ ነው መለያየት የሚባለው ነገር ብዙም በመሀላችን አልነበረም በእውነቱ አንድ ላይ ነው ጥያት እንኳ ሲሄድ በጣም ቅሪ ላይ ነበረ ስለዚህ አንዱ ሚስጥራችው በማንኛውም ቦታ አለመለያየት ስራ ብቻ ነው ያለያያቸው እንጂ በተረፈ አብራችሁ ናቸው ጎረቤቶቻችን እንኳ አዲስ አበባ ብዙ አመት ኑረናል ጎረቤቶቻችን ተለያይተን ሲያዩን ድንገት እንደው ለአንድ ነገር ብቻዬን ከወጣው ውዴታለች ነው የሚሉት ወይ እሷን አለኔ ካዩት መስፍኔት ነው የሚሏት እና ሁለጊዜ አንድ ላይ ነው የሚያዩን በቃ ይሄ ነው ቤትም ስንገባ አንድ ላይ ነን ለመሄድ አትፈልግም እሷም ከኔ መለየት አትፈልግም ትልቁ ሚስጥር በማንኛውም ነገር አብሮ መሆን የበለጠ ጥሩ ነበረ ይህን እንደ አንድ ቁም ነገር ንውሰድ ደግሞ እዚሁ ጋር አብሮ የሚሄድ ልጆቻችሁ ላይ እኔም የማየት እድል ገጥሞኛል እና ልጆቻችሁንም አብራችሁ እንደ ጓደኛ ነው ማየው ሶስት በብዙ ነገሩ የጓደኝነት ነገር አለ የልጅ አስታ ያደጋችሁን እስ እንድንማርበት እንዴት ነበርና ሁሉም ልጆቻችሁ በትምህርታቸውም ጎበዞች ናቸው ብዙ ነገራቸው ደስ የሚል ባህር ያላቸው ልጆች ነበሩ እንዴት ነበር ደግሞ አስተዳደርጋ እንዴት ነበር እንደው ያንን ደግሞ ቢያሳድግ ሰው እንዲማርበት ከሱስ እንደው አንዳንድ ሀሳቦችን ቢያካፍሉ ጥሩ አንድ ላነሰው ምፈልግ ነገር አለ እዚህ ደር እዚህ ላይ ከመምጣቴ በፊት አንድ ጊዜ አቃቂ ወደ አቃቂ ቤታችን አዲስ አበባ ነበረ ልጆቹ ከሄዱ በኋላ ግን አቃቂ ወደ አቃቂ ተዛወርን አቃቂ ቤታችን እናረግን እና የሆኑ ጓደኞች ከሰፈር ሊጠይቁን መጥተው በሰፈሩ አዲስ ነበርን የሚያውቁን ሰዎች ብዙም አልነበሩም እና ህጻናቶች አገኙ ህጻናቶች አገኙና የእኛን ቤት ጠየቋቸው የእኛን ቤት ሲጠይቋቸው እነዛ አንድ ላይ የሚሄዱት ባልና ሚስት ናቸው አሉ እና እስከዛ ድረስ አንድነታችንን እነዛ ህፃናት እንኳ በእውነቱ ማወቃቸው በጣም ነው የገረመኝ እነዛ ሊጠይቁን የመጡ ሰዎች እነዛ ህፃናቶች ናቸው አንድ ላይ የሚሄዱ ቤተሰቦች ብለው ያመጡን ብለው በኋላ ቤት ከመጡ በኋላ ነገሩ እስከዛ ድረስ ነበረ እኛ ላው አናቅም በእውነቱ አንድነታችን ለካ ለሌሎች ምሳሌ መሆኑን ለህፃናት እንኳ ምሳሌ ሆኗል ለበጣም በጣም ጥሩ እውነት ነው አንዳንድ ጊዜ ይህን እንዲሆም ብላችሁ እንድትታወቁ ብላችሁ አላደርጋችሁትም ለራሳችሁ ያደርጋችሁት ግን ሌላው መልካም ነበረ ስለ ልጆቻችሁ አስተዳደግስ ልጆቻችንን በእውነቱ በእግዚአብሔር መንገድ እንዲራመዱ ሙከራ አድርገናል አስተዳደጋችን ፐርፌክት ነው ባንልም ፍላጎታችን በእግዚአብሔር መንገድ እንዲሄዱ ነበረ የፈለግ ነው እነሱም እግዚአብሔር ይመስገን አሁን እስካሁን ድረስ በእግዚአብሔር ቤት ነው ያሉት አስተዳደጋችን ከህፃንነታቸው አንስተው እንዲማሩ የምናረገው የጥበብ መጀመሪያ እግዚአብሔርን መፍራት ነው ብለን የመጀመሪያ መታሰቢያቸው ይሄ ነው የምናደርገው በቤት ውስጥ ሁለት መታሰቢያ ነው ያስተማር ናቸው በህፃንነታቸው አንዱ የጥበብ መጀመሪያ እግዚአብሔርን መፍራት ሌላው ደግሞ ልጆች ለወላጆቻችሁ ታዘዙ ይህ በጌታ የቀና ነውና አፋቸውን የፈቱበት መታሰቢያ ቁጥር ይሄ ነው እና ስለ እግዚአብሔር በቤት ውስጥ እናስተምራቸዋለን የማታና የጠዋትና የማታ ጸሎት አለ በቤታችን ልጆቻችን አንተ እንዳልከው ከኛ አይለዩም እኛ ጓደኞቻቸውም ጭምር ነበርን አሁንም ናቸው ልጆቻችን በእውነቱ ጸሎት ቤት ስንሄድ ብዙ ጊዜ የምንታየው ከመጀመሪያው ረድፍ ነው የምንቀመጠው ልጆቻችን አጠገባችን ነው የሚቀመጡት እና ይሄ በእውነቱ ትልቅ አስተዋጽኦ ያደርጋል ልጆችን ከአጠገባችን በቤተ ክርስቲያን ማስቀመጥ የሚሰሙት እንዲያዳምጡ ሰባኪው የሚደረገውን እንዲያዳምጡ አንዳንድ ጊዜ በእውነቱ አዝናለሁ ልጆች ከቤተሰቦቻቸው ጋር አይሆኑም ቤተ ክርስቲያን ውስጥ የሚራወጡበት ጊዜ አለ ያ ወደ ቤተ ስንመጣ የእግዚአብሔር ቤት ነው መከበር አለበት ልጆቻችንም እግዚአብሔርን መፍራት ፈሪሃ እግዚአብሔር የሚማሩት እኛ ስናስተምራቸው ነው እኛ ስናስተምራቸው በቤተ ክርስቲያን ያንን እየተለማመዱ ይሄዳሉ እና አንዱም ያስተማርናቸው ትምህርት ካጠገባችን መሆን ሁለጊዜ አጠገባችን ነበሩ እና ይሄ ትልቅ አስተዋጽኦ ያደረገ ይመስለኛል እውነት ነው እሱነን የማጋጣሚ በነበረን ጊዜ ዛፍ ቤተክርስቲያን የምታደርጉት የነበረው ሁኔታ እነዚህ ልጆቻችሁን አቅፋችሁ ነው በብዙ ነገሩ እና ደግሞ ቤተክርስቲያን ላይም አንድ ቅድም እንዳሉት እንዲሁ ደግሞ ከአብሮነት ጋር ከአለመላየት ከመያዝ ጋር የተያዘ ስራ ነበር። ነበረ ተክርስቲያን እርሶ ቫዮሊን ይዘው ይቆማሉ ዘሮዲቱ ደግሞ ፒያኖ ላይ ይቀመጡና ሁለታችሁ በዚያ በሚያምር እና በሚያጉረመረ ድምፅ በጣም በሚገርም ሁለቱ ተቀናጀ ድምፅ እኔ ባለ መረዳት በጣም ነበር የምመሰጠው ያኔ እሱን ስታገለግሉ ያለው ይህ አብሮ መውጣት ብቻ መግባት ብቻ አብሮ መኖር ብቻ ሳሆን አብሮ ማገልገልም ነበረበትና እንደ ባሆኑ ትምህርቱ እንዴት ተጀመረ ከዚያ ስለማገልገል ቤት ተዘጋጅታችሁ መዝሙር መርጻችሁ መታችሁ ቤተክርስቲያን አሳውቃችሁ ነበር የምታደረጉት እንዴት ነበር ወይስ ተጋብዛችሁ ነው ብዙ ጊዜ ነው የማየ ነበረው ስብከትም እርስ የሰብኩ ነበረ ይህ ሁላ ሲያደርጉ አስታውሳለሁ ስለ እሱም ትንሽ ያጫውትም ሁለታችንም ፕሮፌሽናል ባለቤቴ ምንም ፕሮፌሽናል ሚውዚሽንስ አደለንም ግን የምናቀውን እግዚአብሔር የሰጠንን ስጦታ በቤተ ክርስቲያን እንድንጠቀምበት ገፋፍቶናል እግዚአብሔር ይመስገን ልጆቻችንን እኛም ሙዚቃ በትንሹም ቢሆን ተምረን አገልግሎት ላይ አውለነዋል ልጆቻችንን በሚገባ የሙዚቃ ትምህርት ቤት ሰደን አስተምረናቸዋል እኛም በእርግጥ እኔ ቫይሊን የጀመርኩት እዚህ የሬት ትምህርት ቤት ነው የሬት ትምህርት ቤት እየተመላለስኩ ማር ነበረ ባለቤቴንም ሙዚቃ ያስተማረቻት በስልሜይናት ፒያኖ መምታት ያስተማረቻት ብዙ አስተዋጽኦ አርጋለች ለባለቤቴ ፒያኖ መማር እና እሷ እዛ ተማረች እኔ ደግሞ ቫይሊኔን የተማርኩት ያሬድ ትምህርት ቤት ነው ያሬ ድመላለስ ነበረእና አንድ ይጎዘላፍ ነበረእና እሱን በጣም አመሰግነዋለ እሱ በቫይሊን ትምህርት ጥሩ እንድገፋ አርጎኛል እና በምርጫ ሳይሆን አክስቴ ሲስተርትሁን ከአሜሪካ ስትመጣ ቫይሊን ይዛልኝ መጣች ቫይሊን ይዛልኝ ስትመጣ ቫይሊን እንድማር ነው እንግዲህ ቫይሊኑ መቶልኛል ያንን ለምን አልማርም ብዬ በፍላጎት ቫይሊኑን መማር ጀመርኩኝ ቤታችን የሙዚቃ ቤት ነው እንዳልኩት አራታችንም ነን ሙዚቃ የምንጫወተው ባለቤቴ ሁለቱ ሴቶች ልጆች ፒያኖ ይጫወታሉ እኔ ደግሞ ቫይሊን እንጫወታለሁ እና አርብና ቅዳሜ እየተፈራረቅን በሙዚቃ መዝሙር እንዘምራለን እና ቤታችን የሚዘምረው በድምፅ ይዘምራል በሙዚቃ መጫወቻ የሚጫወተው በሙዚቃ መጫወቻ ይጫወታል እና ቤታችን አርብና ቅዳሜ የሙዚቃ ቤት ነበር እግዚአብሔርን በሙዚቃ የምናከብርበት ቤት ነው እግዚአብሔር ይመስገን እግዚአብሔር ይህንን ስላደረገልን እግዚአብሔር ይመስገን በእውነት ይሄ ሁላችን ልንማረ የሚገባ እግዚአብሔር ደግሞ በሁሉም መንገድ ብናገለግለው መልካም ነው ድምፅ ያለው በድምፅ ባለዛ በሙዚቃ መሳሪያ በተለያዩ ነገሮች እና እናንተም አንዱ ከዚህ ነበር ነበርና አብራችሁ መታችሁ ስታገለግሉ ጊዜ ይገርሜ ነበረ እንደው እንዲህ አይነት ነገሮችን ሁሉም ለእግዚአብሔር ደግሞ ራሱን አሳልፎ ፊሰጥ እግዚአብሔርም የሚከብርበት ይሆናል እና ለነበራችሁ መልካም ዘመን እኛም እንደው ተደስተን እንደነበር በእናንተም መዝሙሮች እንደው እንባረክ እንደነበር ለመግለጽ ፈልጌ ነው እንግዲህ ልጆች ልጆችትንም ደግሞ አሁንም ቢሆን እግዚአብሔር በዚያው እንዲቀጥሉ እግዚአብሔር ይደግፋቸው ወደየሚቀጥለው ጥያቄ ነድ አቶ መስፈል እዛ ላይ ከመህድረርስ በፊት አንድ ትዝ የሚለኝ ነገር ፉሎሃ ብዙ ጊዜ በቤተ ክርስቲያን ከሰንበት ትምህርት በፊት ብዙ ሰው አይገኝም ሰንበት ትምህርት የሚመጣ ሰውአብዛኛው ችግር ነው አነስተኛ ሰው ነው የሚመጣው እና ምንድን ያደረግነው በጠዋት ሁለት ሰዓት ተኩል መተን ከቤታችን እንግዲህ ቀደም ብለን ነው የምንነሳ ሁለት ሰዓት ተኩል ሙዚቃውን በምንጀምርበት ሰዓት ሙዚቃውን ለመስማት ብዙ ሰው ስለሚመጣ የቤተ ክርስቲያኑ ሞላ ሞላ ማለት ጀመረ ት ከሚለኝ ነገር እና ሙዚቃ ቀደም ብሎ መጫወቱ ሰው ወደ ቤተ ርሊ በጊዜ እንዲመጣ ካደረጉት ነገሮች አንዱ ነው ትዝ ይለኛል ይሄ ሙዚቃውን ለመስማት ሲሉ ይመጣሉ ለሰንበት ትምህርት ብዙ ሰው አይመጣም በየአሜሪካን ቢሆን ሰንበት ትምህርትሚመጣ ሰው የለም እዚህም ያየሁት ሰንበት ትምህርት ብዙ ሰው አይመጣም ነገር ግን እኛ ሙዚቃ በምንጫወትበት ጊዜ የሰው ቁጥር በርከት ብሎ በማየታችን ሁለጊዜ ላይ። ልጆቹን በጠዋት ቀስቅሰን ሁላችንም አንድ ላይ በጊዜ መተን ሙዚቃ እንጫወት ነበር ይሄ ደግሞ ሌላ ሌላ ምልከታ ነው በእውነት ሰዎች መጥተው በጊዜ የእግዚአብሔር ቃል እንዳያመልጣቸው በዚህ በኩል ደግሞ ተዘጋጅታችሁ መታችሁ ያደረጋችሁ ደግሞ አስተዋጽኦ እውነት ለመናገር የሚገርም ነው ለምን ሰው ከለለ ምን አረጋለሁ ባድወን ብሎ የሚያስብ ሰው አላደል እናንተ ግን ቀድማችሁ ያንን ሙዚቃ በማድረግ ለእሱ እየተሳበ እየመጣ እንደዚሁ ደግሞ ሌላውንም የእግዚአብሔር መልካሙን ቃል እንዲሰማ ያገኛል እንደው በዚሁ አጋጣሚ ስለ ሰንበት ትምህርት በደንብ እንደው ልንማር የሚገባ ነገር አለ እግዚአብሔር ከሰጠን አንዱ በረከት የሰንበት ትምህርት ነው መጽሐፍ ቅዱስን ወደ ኮሌጅ ሳንገባ ወደ ሌላ ነገር ሳነድ በሊቆች ተዘጋጅቶ እርስ በርሳችን እንድናጠናበት መንፈስ ቅዱስ እየፈታልን ካገኘነው ድል አንዱ ነው እና ሁሉም ሰው ሰንበት ትምህርት ነው መረባረብ ያለበት መንፈሳ ሀይወቱ እንዲያድግ ከፈለገ በመድረክ ላይ መጥተው የሚሰብኩ ጥሩ ነው ግን እሱ እኮ አንድ ሰው የራሱ አጥንቶ ቆፍሮ ያመጣው ነው ምን አለ ሰንበት ትምህርት ቢጨምር እውቀታችን ይሰፋል እንደውም እርስ በርስ እንዋይ ራሳችን ስናነ ብናድግበታለን እና ሰምት የተሻለ ነው እንጂ እንደው እንደ ፕሮ እንደ መርሃ ግብር መሙሪያ አድርጎ መታሰብም የለበትም እና እንደው በዚህ በኩል በየትኛውም ሀገር የምንገኝ ይህን ፕሮግራም እንከታተል ልጆቻችን በጠዋት ዘንድ በመሄድ ረሳችን በመዘጋጀት የበረከቱ ተካፋይ እንድ እንዳንታጣ አንድ ጊዜ አንዲት ሴትዮ እንዲ ሲናገሩ ሰምቻለው ያኔ ክርስቶስ ዋልት ቀዳ ያገኛትን ሴትዮ ልትቀዳ ህዳን ያገኛት እኔን አንድ ቀን ለሆነ ነገር እጅ እንዳልታጣ ቤተ ክርስቲያን ሲመጣ እንዳያጣኝ እሱ በሚፈለገ ቦታ እንዳያጣኝ እሰጋለሁ ሲሉ ሰምቻቸዋለሁ ጠዋት መጥቶ እግዚአብሔር እንዳያጣን ውነን ለመናገር በሌላ በስራ ሰዓት እኮ ጠዋት ነው ምንደው እንዴት ሰው ሶስት ሰዓት መድረስ ያቅተዋል ሁለት ተኩል መድረስ እንዴት ያቅተዋል ና ይሄ ለእግዚአብሔር ቀድሚያ የመስጣትን ነገር ነው እና ላረጋችሁ ትሉ ነገር እውነት በጣም ትልቅ ስራ ነበር እና ሌላው ሰው ሊማርበት የሚገባ ተግባር ነው እንግዲህ ጋሽ መስፍን በሁለት በሶስት ቦታ ወስና የምናስቀምጣቸው አደሉም እዚህ በኢኮኖሚክስ ተመራቂ ናቸው ተመራቂ ብቻ ሳይሆን እስከ ሌላ ትልቅ ድርጅት ገብተው የሰሩ ሰው እዚህ በሙዚቃ ደግሞ እና ያመጡ ሰዎት ዮ እግዚአብሔር ባርካቸው አክስተወት አይ እንዲማር ብሎ እግዚአብሔር ያንን የላከና ያገለገሉበት መሳሪያ መጥቶ በሱም ያገለግላሉ ይሰብካሉ በትዳር በኩል ብዙ አልገፋንበትም እንጂ ማለት በውይቴ ማለቴ ነው እየከበረና በጣም አሪያ የሆነ ምሳሌ የሆነ ድንቅ ትዳር የመሰረታቸው ልጆቻቸሁን ለግል ማድረግ ሰዎች ናቸው ሌላ ሙያ ያለወት ጽሁፍ ይህኛውን መጽሐፍ ወትን ያለው እንዴት ሀላ ነው ይላል ርሱ ራሱ ይገርማል ይህን መጽሐፍ ከመጽሐፈወት በፊት ከጌታ ጋር ጉዞ የሚል ሌላ መጽሐፍ ጽፈዋል መጠኗ ከዚህ ከፍ የምትል መጽሐፍ ታስታውሳለሁ ስለ ክርስቶስ ፍቅር የሚናገር መጽሐፍ ነው ያንን ለመጽሐፍ በዚያ ወቅት እንደውም ስራ ላይ የሆኑ ጥሮት ያወጡ አላስታውስም ብቻ ፍለዋ ከዚህ ከመጽሐፍት ማዕከል ይሸጥ እንደነበር አስታውሳለሁ እዛ አካባቢ ሰዎች አሁን የለም ገበያ ላይ እንደውም አልቆ አልሱ መጽሐፍ እና ዋና ላማዎት ምን ጋሽ መስፍን በስነ ጽሁፍ አልገፉበትም እንጂ ይህንን መጽሐፍ ሳነብ የተረዳውት የቋንቋ ብስለት አቀራረብ መልእክትን ወደ ሰዎች እንዲደርስ የተጠቀሙበት መንገድ እኔ አንዴ ጅምር አርጌ ቢሮዬ በዛው ነው ቁጭ ይህንን መጽሐፍ እንጨርሶ የተገደድኩት ምናልባት አንዳንድ ቦታ በራሴ ምክንያት እነዚህ ቆይ ብዬ ተውኳቸው አሉ ትንሽ ከበድ ያደረጉ ነገር ስላሉበት በተዛ ቦታ ላይ ማለት ለራሴ ብዬ ሌላ ጊዜ ላነባቸው በተረፈ ግን አማርኛ እንትንወት የስነ ጽሁፍ ችሎታት ግን በጣም ከፍሎን ያገኘውት ያገኘሁት እንደው እስኪ ስለዚያ መጽሐፍ የሚንገሩን ተሰጣውትን ሲያውቁት ነበር በእውነቱ መጽሐፍ እጽፍ አለው ብዬም አልነበረም ከመጀመሪያ የመጀመሪያው መጽሐፌ ከጌታ ጋር ጉዞ በቤተ አገለግል ነበር ሰብክ ነበረ ያ መጽሐፍ አንተ እንዳልከው ብዙ ኮፒ አልነበረም የታተመው አምስት መቶ ኮፒ ነው እንዳልከው አሁን በገበያ ላይ ያለም አይመስለኝም እኔም ራሴ ጥቂት ኮፒ ነው ያለኝ የአሁኑ መጽሐፍ ደግሞ ባለቤቴ ካረፈች በኋላ ነው አብዛኛውን እንትን የጻፍኩት ምዕራፍ የጻፍኩት መልካም ወደ መጀመሪያ እስካጌታ ጋር ጉዞ እስኪ ትንሽን እሱ መጽሐፍ በአጠቃላይ ከጌታ ጋር ጉዞ ሲሉ ራሰወት የተጓዙበትንም ጭምር ሊያሳዩ ፈልገው ነው ወይስ ሌላ ማስተላለፍ የፈለጉት ጭብጥ አለ ከጌታ ጋር ጉዞ ስል ያ መጽሐፍ እኔ ያለፍኩበት መንገድ አይደለም ይሄ ሁለተኛው ነው እኔ ያለፍኩበትን መንገድ ለማብራራት የሞከርኩት ያኛው ከጌታ ጋር መጓዝ ምን ያህል ያዋጣል በህይወታችን ያንን ለአንባቢያን ለማሳየት ነው ያደረግኩት ሙከራ እዛ ላይ ከጌታ ጋር መጓዝ ጌታን መጨበጥ እሱን ይዞ መጓዙ በህይወታችን ትልቅ ነገር ነው ፍሬ ማፍራት የምንችለው ከሱ ጋር መጓዝ ስንማርና ስንራመድ ነው ይህንን ለማሳየት ነው ያ መጽሐፍ የጻፍኩት ግን እርስውን በዚያ ውስጥ እኳ አሉበት ምክንያቱም ሰብከውበታል ኑረውበታል አገልግለውበታል እግዚአብሔር ደግሞ ምን ያክል ደግፎ ቀጥለ የምንመጣበት አለ በሚገጥሞት ሁሉ እንቅፋቶችና መሰናክሎች እነሱን እያነሳ እንዴት አድርጎ እንዳያዘውት በሁለተኛው መጽሐፈት ጠቅሰውታል ይህንን ሲጽፉ ባለቤቶት ካረፉ በኋላ ነው የጻፉትና እንደው ምን እንድንማር ፈልገው ነው አቶ ደግሞ ስለዚህ መጽሐፍ ትንሽ እንወያይ ይሄንን መጽሐፍ እንድጽፍ የገፋፋኝ አርስቱንም ልሰጠው የፈለግኩት ይሄንን አርስት የሰጠሁት እንዴት አላም ነው በህይወታችን እግዚአብሔር ያደረገውን ነገር ለመመስከር ዋናው ይሄ ነው እግዚአብሔር በህይወታችን ያደረገው ነገር አለ በፈተና ውስጥ አልፈናል ነገር ግን እግዚአብሔር ልጆቹን የሚደግፍ አምላክ ነው ይሄንን ለማሳየት ለምእመመናን የእመመናንን እግዚአብሔር እኛን ያበረታን አምላክ የእኛን ታሪክ በማየት ሌሎችም እግዚአብሔርን ሊታመኑበት ይችላሉ ብዬ ነው ይህን አርስት የሰጠሁት እግዚአብሔር በህወቴ በህይወቷችን ያደረገው ብዙ ነገር አለ የሚታመን አምላክ ነው የማይታመን አምላክ አይደለም እግዚአብሔር የሚታመን አምላክ ነው የሚያደርግ የሚያደርግ አምላክም ነው እና በህይወቴ እግዚአብሔር ያደረገልኝን ነገር ያደረገልንን ነገር ብመሰክር ሌሎችም ደግሞ እንደዚሁ ትንሽ ሊማሩበት ይችላሉ ብዬ ነው ይህንን አርስት የሰጠሁት እውነት ነው እንግዲህ ጋሽ መስፍን በብዙ ነገር መነሳት የሚችሉ ነት ቤተወት አመጥቻ አይቻለው እና የሆነ ጥሩ ደግሞ ጥሩ ኑሮ ያለው ሰው የሆነ ቅንጦት ያለው ወጣ ያለ ነገር የሚያደረገው ነገር አለው እሱን አላየውም እናንተ ጋር በቂ የሆነ ጽድት ያለቤት ጥሩ የሆነ መኪና መንቀሳቀሻ ጥሩ የሆነች መኪና ግን የሆነ በጣም ምንድን ነው የምንላቸው ይወጣ ያሉ ነገሮች እና ከዚ ጭንቀት ከሚፈጥሩ ነገሮች ጋር ብዙ በዛ ሰፈር አናየወትም እና እንደው ይህም አንድ ህይወት እንደ ፍልስፍናወት ይሆን ይሆን ብዙ ነገር አለ እንደሁም ከዚህ ጋር እያዣ እንድምጠቅሰው ነገር ምንድን ነው ብዙ ጊዜ የምሰማው አውርሰው ሊነግሩ ፈቃደኛ እንደማሁን ተስፋ ማነው ነው አውቃለሁ የሆነ ለብዙ ለቁም ነገር ሊውል ሲገባው በግለሰብ ያፈራ ነው በንግድ ያገኘ ነው ወይም በድርጅት መልክ ወይ በተለያየ ነገር የሚመጣ ገንዘብን በተፈለገለት ቁም ነገርና ስንት ድሃ ባለባት አገር ስንት ችግረኛ ባለባት አገር ስንት ትምህርት የጠፋበትና የሌለበት ስንት ታካሚ ተቸግሮ ባለባት ሀገር እሱ ላይ መዋል ሲገባ ላረባ ነገር የሚውሉ ነገሮችን ብዙ ጊዜ እንደማያስረስቶ ትሰማለሁ እና ደግሞ እሱንም ኑረውበት አለ ብዬ ያስባለሁ ብዙ እንዲህ ወጣ ያለ ነገር የማይጠቀሙ ሰው ነውት ና እንደው በዚህ በኩል እንድንማር የሚሉን ነገር ይኖራል አቶ መስፍ በህይወቴ አንዱ የያስኩት እምነት ያለንን ገንዘብ የሚገባ ነገር ላይ ማውጣት ብቻ ነው የሚያስፈልግ የሚል አቋም ነው ያለን ሁለታችንም ባለቤቴም እኔም ለማይረባ ነገር ገንዘብ መውጣት የለበትም የሚል አቋም አለን። እና እንደተቻለ መጠን ያለንን ገንዘብ ለቁም ነገር ለሚረባ ያስፈልገናል ለምንለው ነገር ብቻ ነው የምናወጣው እና የህይወታችን አንዱ አላማ ይሄ ነው ዝም ብለን ገንዘብ መዝረክረክ የለበትም ለቁም ነገር ብቻ መውጣት አለበት ለሚያስፈልገው ነገር ይሄን በእርግጥ የምናምንበት ሰዎች ነን እሱን ብዙ ሰው መማር አለበት ገንዘብ ሲያገኝ ሰው በየጊዜው የሚመጣ ጫማ የሚመጣ ልብስ የሚመጣ የቤት እቃ የሚመጣ ምን ብዙ ሰው አባክኖታል ዘመኑ የሚያመጣውን መኪና ሲከተል ምን ማለቴ ነው የሚያስደስት ነገር አቅሙ ከተገኘ ክፉ ነው እያልኩ አይደለም ግን እኛ ሀገር ላይ ብዙ የምንረዳው ሰው አለ ለማለት ፈልጌ ነው ብዙ ወንጌል የሚሰራ ስራ አለ ገና ማለት ፈልጌ ነው ለምን በግሬም በምንም ዙሬ እንዳየሁት ወንጌል ያልገባበት በጣም የተቸገሩ ሰዎች እናውቃለሁ አንድ ሸምዝ ከወር እስከ የሚለብሱ ወንጌላውያን እናውቃለሁ በጣም ችግር በጣም ብዙ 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 ያጡ የነጡ ሰዎችን አይቻለሁ የእግዚአብሔር ሰዎች ሊነገርበት የሚገባ ልናረግ የምንገባ የሚገባን ነገር እያለ ምናልባት ቁጥሮ የበዛ ቤታችን ምናልባት በአመትም በወርም አንድ ጊዜ የምናደረገው ነገር ብቻ ቢኖረን ሌላ በየቀኑ ይፈልገዋለ ለማለት የተጠቀሙ ይመስለኛል እና ጥሩ መርሆ ነው አቶ መስፈን እንደዚሁም ደግሞ በመጽሐፈ በህይወት ዘመን ስለደረሰበት ቦታ አንዳንድ ችግር ይገልጻሉ ያን ችግር ደግሞ ገልጸው አያልፉትም እግዚአብሔር እንዲህ አርጓል ይላሉ አዎ ያለንበት ምድር በኛው ጥፋት በኛው ኃጢአት ጎትቶ በመቀበል የተበላሸ ነገር አለ ይኸው እንሞታለን እንቸገራለን ነገር ግን እግዚአብሔር ደግሞ አለ ከዚህ አሳልፎ ያዘጋጀልን እስከዚያው ድረስ በምነድበት ግን ችግር ገጥሞት አሳልፎታል በተለይ ስርቤት አካባቢ የመጎተት ነገር ነበር እሱን እናንሳው እንው እንዴት ገጥሞት እንዴት ታሳልፈውት እግዚአብሔር ዘመኑም ትንሽ ከበድ ያለ ዘመን ነበር አዎ አንድ ጊዜ ትዝ ይለኛል ከጣሊያን ሀገር እንደመጣሁ ነው ትምህርቷትን ጨርሰው ነወይ ጀምሬ ጣሊያን ሀገር ለስራ ተጎዣበት በነበረ ጊዜ መጥቼ አሁን ብሶታ ደባባይ ይባላል መሰለኝ እዚህ ብሔራዊ ቲያትር አጠገብ ነው የመጣሁት እንደ ትናንትና ነው እንደ ዛሬ መኪናዬን በማሽከረክርበት ሰአት አንድ ባለ ዱቅዱቄ መጣ እና እቺ መኪና በወንጀል ትፈለጋለች አለ አረኔ የመጣሁ ገና ትናንትና ነው ጣሊያን ሀገር ነበርኩ ፓስፖርት ላሳየ ትባኮትን አልኮት ፖሊሱን አይ ተከተለኝ አለ እንግዲህ ምን ሰራሁ እያልኩ በእውነቱ ልቤ ደነገጠ የዛን ጊዜ ደግሞ የደርግ ጊዜ ነው እና ምን ተገኝቶ ይሁን ምንም ይነት አንትና ነው ገና የገባሁት ያንንም ሊቀበለኝ አልፈለገም እና ተከተልኩት ሄድን የዛን ጊዜ ፖሊስ ጣቢያው ጊዮርጊስ ነበረ ጊዮርጊስ በቃ አንተም መኪናም ታስራችኋልና እና ቆዩ እዛ በመኪና ያስ ወረደኝ ገባሁኝ አንድ ሰዓት አለፈ ሁለት ሰዓት አለፈ ሶስት ሰዓት አለፈ እንዲሁ ዝም ብየጠብቃለሁ መቼም አእምሮ ውስጥ እየተመላለሰ ምን ይደርስ ሆነ ምን ይመጣብኝ ይሆን ምን ጊዜ ነው ይሄንን ጥፋት ያጠፋሁት እኔ ጥፋት አላጠፋው ገና ትናንትና ነው የመጣው ምን ጉድ ነው ብዬ በአእምሮ እያውጥነጠንኩ ዘመን መስፍን ያለ ጥፋት ብዙ ሰው ንጹሆች ያለቁበት ዘመን ነው ምንም ጥፋት አለው የለም ብሎ ለመመዘን መቼም ኛ አገር ጉዳይ ብዙ ነው ፈተናውና ጊዜው አልነበረም ብሎ ሰው የሚረሸንበት ጊዜ ነበር እስኪ ቀጥሉ ቶ መስፈን እና እዛ ቁጭ ሳለው ብዙ ሰዓት ጠበኩ ከዛ በኋላ መጣ ፖሊሱ በስተት ነው ያንተ እና ብሎ አሰናበተኝ እግዚአብሔርን እያመሰገንኩኝ መኪና ውስጥ ገብቼ ሸመጠትኩኝ የዛን ቀን እውነቱን ለመናገር ምንም ነገር ጥፋት አላደረስኩም ነበረ እና በስተት ነው እዛ ፖሊስ ጣቢያ የተወሰድኩትም ቁጭ ብዬም እዛ ፖሊስ ጣቢያ አንተም መኪና መስረኛ ናችሁ ብለው እዛ ውስጥ ያቆየኝ ድሮም ስተት ነበር እንኳንም በዚያ መልክ ወጡ እግዚአብሔር መስገን ደግሞ በዛ ዘመን ምንም አይነት መገናኛ ስልክ የለም ቤተሰብ እኳ ያውቅም የት እንደደረሱሞባይል ሞባይል አሁን በቅርብ ነው የመጣ አልነበረም በዛው ደግሞ አንድ መጽሐፎት ላያገኘት ነገር አለ የዚፋዎ በሚባለ የውጭ ድርጅት በሚሰሩበት ጊዜ አንድ እድገት መቶ ነበር እና እንዲያው ስለ እሱ ጉዳይ እስኪ አንሱ የሚገርም ነገር ነው እሱ ጋር ሳንብ የተረዳሁት በሱ ያምራል እና ምን ተፈጥሮ እንደ መጨረሻ እግዚአብሔር ደግሞ እንዲቀየረው እስኪ እሱን ያጫውት ምንድን ነው የሆነ እዛ መስሪያ ቤት ብዙ አመት ካገለገልኩ በኋላ ፕሮግራም ኦፊሰርነት ደረጃ ሰው ተፈለገ እና በዛን ጊዜ እኛንም እድል ሰጡን እንወዳደር ውስጥ ያላቸው እኔ ነበርኩኝ ፕሮግራም አሲስተንቱኝ የምሰራ እና እኔ ለዛ ስራ አፕላይ እንዳረግ ተፈቀደልኝ ሌሎችም ብዙ ከውጭ እንትን ያደረጉ አሉ ሄድኳርተርስ ነው እንትኑን ያወጣው የስራውን ኦፈር እና ከዛ ተወዳደርኩ አሸነፍኩኝ አሸነፍኩና አንተ በዚሁ ስራ ቀጥል የፕሮግራም ኦፊሰር ሁናሃል ተብዬ በጽሁፍ ተገለጸልኝ ይሄ ሁኖ ሳለ ግን እኔ እንደ ለዚህ ስራ እንደተመደብኩ ለማሳወቅ ያ ቤት ፋኦ ለግብርና ሚኒስቴር ይጽፍላቸዋል የግብርና ሚኒስቴር በሚጽፍላቸው ሰዓት እነሱ ደግሞ መስፍንን አንፈልግም በጊዜ ተገናኝተን እንወያይ ያሉ እንደ እውነቱ ከሆነ የዛን ጊዜ ሊያሳውቋቸው ነው እንጂ ደብዳቤው የተጻፈ በምርጫው ላይ እንዲገቡ አልነበረም ምክንያቱም ፋኦ የራሱ ምርጫ አድርጓል ብዙ ሰዎች ነበር የተወዳደር ነው እና እኔ በዛ እግዚአብሔር ይመስገን ያንን ስራ ብቁነ ተብዬ ተመረጥኩኝ በደብዳቤም ተነገረኝ ለዚህ ስራ ብቁነ ተብሎ ተነገረኝ እኔም ያንን በማመን ቁጭ ብዬ ሳለ ደብዳቤ ከግብርና ያን አይነት ደብዳቤ መጣ አለቃይ በተመለሰበት ጊዜ በዛን ጊዜ እነሱ ያንን ደብዳቤ የጻፉት አለቃ ያልነበረም ወደ ሮም ለስራ ጉዳይ ሄዶ ነበረ ምክትሉ ነበረ ምክትሉ ይሄንን ከመንግስት የመጣውን ደብዳቤ እኔ መመለስ አልችልም እሱ ሲመጣ ይመልስበት ብሎ እንትናለ አስቀምጠው እሱም ሲመጣ ይሄንኑ ነገር አጸደቀ የተመረጠው በፋኦ ነው ብቁ ሁኖ ነው የተመረጠ እና እኛ ራሳችን ለራሳችን የምንፈልገውን ሰው መርጠናል ብሎ አሳወቀ እና እግዚአብሔር ይመስገን እነሱ ምን አስበው እንደሆነ አላቅም እኔ ያንን ደብዳቤ የጻፉት የምጠረጥረው ነገር አለ ግን እንግዲህ እርግጠኛ ስላልሆንኩ ይህንን አልጻፍኩትም በልቤ ግን የምጠረጥረው ነገር አለ ለምን ያንን ነገር ለእግዚአብሔር ሰጥቸዋለሁ ያን ነገር እግዚአብሔርም መልካም አባት ነው ለልጆቹ የሚጠነቀቅ አምላክ ነው ነገሩ ተገልብጦ እኔ በዛው እንድቀጥል ሁኗል አዎ ለምድር የሚያስፈልገንም ነገር የሚያደረግ አምላክ ነው እንዴት አላም ነው እርሱ እውነት ነው ምክንያቱም የሚያስፈልገን ስለነበር የሚያስፈልገንን ያደረጋል የራሳችን የሀገራችን ሰዎች አሁንም ይላሉ የውጭ ሰዎች ደግሞ ይላሉ በመሰረቱ እኮ አንድ መስሪያ ቤት ገሌ በፈንታ ገሌ አለ ለግንኙነት የሚጻፍ እንጂ እነሱ ጋር የሚገናኝም አልነበረም ቅድም እንዳለት የሆነ እግዚአብሔር የሰራውን ስራ በዚህ እናይበታለን እዚህ ቀጥሎ ደግሞ እንዳው ሌላኛውን ማሀሳብ የምናነሳው ጥሮታ ከወጡ በኋላ እዚህ ሀገር ውስጥም ብዙ ጊዜ ቆይተዋል እንደገና ወደ ልጆች ወት ወደ አሜሪካም እየሄዳችሁ ነበር ለብዙ ጊዜ ቆይተው ወደ ሀገር ቤት መመለስ ስለፈለጉ ሊመጡ ሲሉ የህክምና ምርመራ እንዳደረጉ ጽፈው አለ ላይ የህክምና ምርበራ ግን አድርገው ውጤቱ ጥሩ አልነበረም እሱን እስኪ ደግሞ እንየው ምክንያቱም የሚሰማ ስሜት ቀላል አይደለም ያን ስሜት ነገረ ግን ደግሞ ስሜት ደግሞ እግዚአብሔር ተከትሎ ያደረገውን አብረን አይተናል ና እንደ ቅድሙ ደግሞ እስኪ በርሶ አንደበት እንስማው ምንድነው የሆነ ወደ ኢትዮጵያ እንመላለሳለን ግማሽ ጊዜ ልጆቻችን ጋር ግማሽ ጊዜ ወደ ኢትዮጵያ የምንመላለስበት ጊዜ ነበረ ወደ ኢትዮጵያ ለመመለስ ትኬታችንን ገዝተን ከ አምስት ቀን በኋላ ወደ ኢትዮጵያ እንመለሳለን ብለን አስበን ነበረ ነገር ግን በዚህ ጊዜ ወደ ፋርማሲስት እዚህ አዲስ አበባ ያለችው ፋርማሲስቴን ደንበኛ እንደውየላት ይሄ መድኃኒት ለብለድ ፕሬሸር ወስዶ መድኃኒት አለ ወይ ብዬ ደወል ከአሜሪካ ከአሜሪካ አረዛው ጣጣህን ጨርሰህና ይሄ መድኃኒት የለም የመድኃኒት ችግር አለዚ እዛው ጨርሳ አለችን አይ እንግዲህ መድኃኒት ማ ከሌለ ከዚሁ መድኃኒት ላሳዝዝ ብዬ ለመድኃኒት ለማሳዘዝ ነው የሄድኩት አሞኝ አደለም ሆስፒታል የሄድኩት ምርመራ ጀመርኩ እንግዲህ እነሱ መድኃኒት ለመስጠት ዝም ብሎ አይሰጡም ተመርመርና መድኃኒት እንሰጥሃለን አሉ ፕራይማሪ ዶክተሬ ጋር ሄድኩኝ እሱ ጋር ሲሄድ የተለያዩ ምርመራዎች አዘዘልኝ ከዛ ካዘዘልኝ ምርመራዎች አንዱ ሰገራዬም እንዲመረመር ነበረ ሰገራዬ ሲመረመር ደም ታየበት እኔ ጤነኛ ሁኜ ነው የሄድኩት እንግዲህ አሞኛ አይደለም እንዳልኩት የደም ብዛት መድኃኒት እንዲያዝልኝ ነው የሄድኩት ግን እሱ ብዙ ምርመራዎች ስላዘዘ ካዘዛቸው ምርመራዎች አንዱ የሰገራ ምርመራ ነበር የሰገራው ምርመራው በሚደረግበት ጊዜ ቅድም እንዳልኩት ደም ታየ እውነቱን ለመናገር ይሄ ስለታየ ከክሊኒክ ወዲያው ተደወለና ሰገራ ውስጥ ደም ምናልባት ካንስር ሊሆን ይችላል እና በቶሎ ኮሎኖስኮፒ አድርግ አሉኝ እኛ ትኬታችንን ወደ ኢትዮጵያ ለመሄድ ገዝተናል ኮሎኖስኮፒ ደግሞ ምርመራ ባረግ ይረዝማል ወዲያው አይሰጡም ከአንድ ወር በኋላ ከሶስት ሳምንት በኋላ ነው የሚያረጉት እኛ ትኬታችንን ገዝተናል ጤነኛ ነኝ ኔ ደግሞ ምንም የሚያመኝ ነገር የለም ብዬ በእውነቱ የመጀመሪያውን ይሄ ኮሎኖስኮፒ አድርግ የተባልኩትን ምርመራ ለማድረግ አልፈለግኩም በፍጹም መድኃኒቱን የደንብ ዛት መድኃኒት ግን አዞልኝ ነበረ በዛኑ ጊዜ እና የዛን መድኃኒት ሳይድ ኢፌክት ለማየት ለሌላ ጊዜ ቀጥሮኝ ነበረ አሁን በዛኛው በተቀጠርኩበት ጊዜ ሲሄድ ኮሎኖስኮፒውንም ለምን አታደርግም ኮሎኖስኮፒ እኮ ሰገራ ውስጥ ኮሎኖስኮፒ ሰገራ ውስጥ ደም ስለታየ ኮሎኖስኮፒ ማድረግ አለብህ አልና ሊያግባባኝ ፈለገ ብዙ ሞከረ ኮሎኖስኮፒ እንዳረግ እኔ ጤነኛ ነኝ እስከ ዛሬ ድረስ አላመመኝም የሚያመኝም ነገር የለም ኮሎኖስኮፒ ለምንድን ነው ማድረግ ብዬ አንገራገርኩ ግን አንድ ነገር እናርካሉ አልኩት ሀኪሙን አሁን ሁለተኛ ጊዜ ሰገራ ምርመራ ይደረግልኝ ሰገራ ምርመራ አሁን እንደገና ደም ከታየ ኮሎኖስኮፒ ያደረጋለሁ አልኩ ኮሎነስኮፒ በማረግበት ጊዜ አሁን ደም ምርመራው ሲመጣ የሰገራ ምርመራው ሲመጣ አሁንም እንደገና ደም ታየ ስለዚህ አሁን እጄን ሰጠው አሁን ኮሎኖስኮፒ ማድረግ አለብኝ ብዬ ኮሎነስኮፒ አረኩ ኮሎኖስኮፒ በማደርግበት ጊዜ አንጀቴ ውስጥ ከፊንጢጣዬ በላይ 10 ሴንቲሜትር ያህል ፖሊፕ ታየ ያ ፖሊፕ ግን 3 5 ሴንቲሜትር ነበር በቀላሉ በዛ በኮሎኖስኮፒ ፕሮሲጀር የሚወጣ አልነበረም የግድ ኦፕራሲዮን መደረግ ነበረብኝ ሀኪም ዋጋ አገናኘኝ ከሰርጀን ጋር እሷም ቀነቀጠሮ ወሰነች ያንን ፖሊፕ አንጀቴ ውስጥ ያለውን ለማውጣት ያ ፖሊፕ አንጀቴ ውስጥ ያለው በሚወጣበት ጊዜ ቁርጥራጮቹን ባዮፕሲ እንዲደረግ ወደ ትላከች ወደ ላብራቶሪ በሚመጣበት ጊዜ ግን ጥሩ ውጤት ይዞ አልመጣም ካንሰረስ ነው ብላ ደውላ ነገረችኝ እነሱ ሀገር ደግሞ ፍለፊት ነው የሚናገሩ እነሱ ሀገር ደግሞ ፊትለፊት ነው የሚናገሩት እንግዲህ በቃ ያው ሰርጀሪውን በዛ ምክንያት አደረግኩኝ ትኬቱም ቀረ ትኬቱም ተቃጠለ ትኬቱም ተቃጠለ በዚህ ምክንያት ትኬቱም ተቃጠለ ወደ ልንመጣበት አልቻልንም ሰርጀሪው ምን ያህል ጊዜ ፈጅ እስኪ ስለ ሰርጀሪው እሷ እንዳለችኝ ላፕሮስኮፒክ ሰርጀሪ እናረጋለን ብላ ነበረ መጀመሪያ ስትገምት በቀላሉ ሊወጣ ይችላል ብላ ነበረ እንትን ያለችው እውነትም ላፕሮስኮፒክ አረገች በሆዴ ቀዳዳ አድርጋ ኦፕን ሰርጀሪ አለደለም ያደረገችው ቀዳ ዳርጋ እንትናረገች ነገር ግን አንጀት እንትኑ ቅድም እንዳልኩት ፖሊፖ የታየው ከፊንጢጣዬ ከመቀመጫዬ አስር ሴንቲሜትር ወደ ላይ ነው ያለው ረክተመ ላይ ነው የተገኘው እሱን አወጣች እሱን በምታወጣበት ሰአት ደግሞ እሱን ካወጣች በኋላ ያፈስና አያፈስ እንደሆነ እንትኑ ብላ እዛ ውስጥ አንጀቴ ውስጥ ውሃ ሞልታ ውሃና አየር ሞልታ ያ ፕሮሲጀር ረዥም ሰዓት ፈጅባት ኦፕራሲዮኑን ስምንት ምንት ሰዓት ነው ኦፕራሲዮኑን የጀመረችው በቀላል ይጨርሳለሁ ብላ አስባ ነበረ ነገር ግን ከኦፕራሲዮን ቤት የወጣሁት 1ራሁለት ሰዓት ነው ከምሽቱ እና ረዥም ሰዓት ፈጀባት ኦፕራሲዮን ካረገች በኋላ እንደገና ደግሞ ማረጋገጥ ነበረባት ያ ኦፕራሲዮን ያረገችው ያፈሳል አያፈስም ምክንያቱም የሚያፈስ ከሆነ ሰገራ ሊያመልጥ ይችላል በአንዱ በኩል እና ያንን ለማረጋገጥ አንጀቴ ውስጥ ዋሃና አየር አድርጋ እንደገና ብዙ ፈተሻ እና ለዛ ነው እንደዛ ኦፕራሲዮን ረዥም ሰዓት የፈጀ እና ከዛ በኋላ ግን ህክምና ጀመሩ ማለት ነው በዚህ በተባለው መሰረት አው እግዚአብሔር ይመስገን የእኔ ካንስር የዛን ጊዜ ከሬክተሞ ውስጥ የተገኘው ካንስር ስፕሬድ አላረገ ስፕሬድ ስላላረገ ኬሞቴራፒ አልጀመርኩም እግዚአብሔር ይመስግ በሌላ ህክምና ዳነ ምንም ቆረጠችው ተቆረጠችው በኋላ ምንም አይነት ህክምና አላደረጉበዛው ጨረስኩ ለዚህ እዚህ የምንማረው እግዚአብሔር እንግዲህ በሰጠው ጥበብ መሰረት በየጊዜው እየሄዱ ሀኪም ቤት መመርመር በጊዜ መድረስ ይቻላል እና መዳን ይቻላል ማለት ነው በጊዜ አለመሄድ ችግሩ ያቺ ትኬት እንኳን ተቃጠለች ምክንያቱም በጊዜ ሂደው ይህንን ሳይሰራጭ ደርሰውበታል አዎ ብዙ ሰዎችን ደግሞ በዚህ አጋጣሚ ልመክር የምፈልገው